ለውትድርና ቀዳሚው ጉዳይ ጥልቅ የሆነ የሀገር ፍቅር ስሜት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ብዙዎች የሙያ ዘርፎች ፍላጎትና ተሰጥኦ ይሻሉ ብለዋል። ለውትድርና ግን ቀዳሚው ጉዳይ ጥልቅ የሆነ የሀገር ፍቅር ስሜት ነው ሲሉም ገልጸዋል። እንደ ሌላው ሙያ ውትድርና እውቀትና ጉልበት ብቻ አይፈልግም፣ ደምና አጥንትን ለመገበር ዝግጁ መሆን ጭምር እንጂ። ባንዲራችን የሚውለበለበው ከሁሉም በላይ ከጀግና ወታደሮቻችን በሚፈልቀው እስትንፋስ ነው ብለዋል። ታከተኝ ሳይሉ ሀገርን ከማገልገል ሳይሰስቱ ፍቅርን ከመስጠት በመርህ ኑሮ ለመርህ ከመሰዋት የበለጠ አኩሪ ገድል የለም። ሻለቃ ጋዜጠኛ ሀረገወይን በቀለ የወታደር ልጅ ነኝ ብላ ስትናገር እጅግ በኩራት ነው። ወታደር መሆን ደግሞ ኩራቱ የትና ከፍ እንደሚል አስቡት። ሳይሰስቱ ሀገርን ማፍቀርና ሳይታክቱ ህዝብን ማገልገል ከወታደሮቻችን እንማር ሲሉ ገልጸዋል።